ሰበር መረጃ የቀድሞ የአሜሪካ ፕሬዝዳንት ትራምፕ ከግድያ ሙከራ አመለጡ። ፔንሲልቬኒያ በሚባል ግዛት በነበራቸው የ2024 የምረጡ እንቅስቃሴ ላይ መድረክ ላይ እያወሩ ከጣራ ላይ በተተኮሰባቸው 5 ጥይት ጆሮአቸው አካባቢ ሲቆስሉ አንድ ሰው ሲሞት አንድ ሰውም ቆስሏል። ግድያውን የሞከሩም ወዲያው ሲገደል የቀድሞ ፕሬዝዳንቱም በጥብቆቻቸው ተሸፋፍነው በዚህ መልኩ ለጥቂት ተርፈዋል። የቀድሞ ፕሬዝዳንት በአስቸጋሪ ሁኔታ ላይም ሆነው ደጋፊዎቻቸውን አይዟችሁ አለው በማለት ምስሉ ላይ እንደምትመለከቱት እጃቸውን ጨብጠው ከፍ አድርገው ታይተዋል። በሶሻል ሚዲያም ይህንን ብለዋል። የቀኝ ጆሮዬ ላይ የላይኛው ክፍል ላይ ተመትቻለሁ። ጥይቱም ቆዳዬን በስቶት ሲያልፍ ተሰምቶኛል። ደምቻለሁ። ሊገለኝ የሞከረውም አሁን ተገልሏል። ከምንም በላይ ሀዘኔ ህይወቱን ላጣውና ለቆሰሉ ይሁን። በመጨረሻም ምስጋናቸውን ለጥበቃ አካላት አቅርበዋል። ያው እንደምትመለከቱት እንግዲህ ፕሬዝዳንቱ በአስደንጋጭ ሁኔታ ከሞት አምልጠዋል። 5 ጥይትን የተኮሰባቸው እንግዲህ ጣራ ላይ ነበር ተኳሹ። እስካሁን ድረስ ማን እንደሆነ አልታወቀም። ወዲያውኑ በጥበቃ አካላት እርምጃ ተወስዶበታል። እዚህ ምስሉ ላይ እንደምታዩት አነጋጋሪ ሆኗል። እንግዲህ ፈጣሪ ቀናቸው አይደለም ስላለ ነው እንጂ ተረፉት ከአምስት ጥይት በዚህ መልኩ ማምለጥ ቀላል ነገር አይደለም። ያው ቪዲዮ ላይ እንደምትመለከቱት ተኳሹ ለጭንቅላታቸው ነበረ ያለመው፣ ጆሮን ነው ያገኘው። አንድ ልጅ እንደምን ብሎ ሲያወራ ነው የሰማሁት። ድንገት ሲያወሩ ወደዚህ ወደ ቀኝ ወደ ግራ ጆሮአቸው ዘንበል ብለው ነበር። በዛች ሞመንት ላይና ጥይቱ በተኮሰበት ሞመንት በአጋጣሚና ትንሽ የዘንበል ሲሉ ነው ለዛ ነው ጆሮአቸውን አግኝቷቸው ሄደው እንጂ ያቺ እንዲህ ወደ ግራ እንዲህ ዘንበል ባይሉ ኖሮ ቀጥታ በዚህ በቀኝ አይናቸው በኩል ነበር ግንባራቸው አካባቢ ከግንባራቸው በታች እዛ አካባቢ ነበር የሚመቱት ነው የሚለውና ያው ቀጥታ ጸጥ ለማድረግ ነበር የተሞከረው። ግን ያው ሳይሳካ ቀርቷል። ህብረተሰቡን ደጋፊዎቻቸውን ያስገርሙ ደግሞ ከተመቱ ከወደቁም በኋላም ይሄ ጠባቂዎቻቸው ሲከቧቸው ቪዲዮ ላይ እንደምታዩት ያው በግድ እንትን ብለው እጃቸውን አውጥተው ደጋፊዎቻቸውን በዚህ መልኩ ሲያበረታቱ ነበርና የሚገርም ነው። ያው ሰውየው አነጋጋሪ ናቸው። እንግዲህ አሜሪካ በዚህ መልኩ ነበር ያመሸችው። እሳቸውም አሁን ጥሩ ቦታ ላይ ይገኛሉ። እንግዲህ ሕክምናም እያገኙ ነው። ይህን ይመስላል እንግዲህ ያለን መረጃ። ተከታትለን ደግሞ ተጨማሪ መረጃ ስናገኝ የምናቀርብላችሁ ይሆናል።